በቅድሚያም ጠቅላይ ሚኒስትር አብይ አህመድ በኢሬቻ አስተምህሮ መሰረት ኢትዮጵያውያን በተስፋና በመቻቻል መንፈስ በጋራ መቆም እንዳለባቸው ገለጹ። ጠቅላይ ሚኒስትሩ የኢሬቻ ባልን አስመልክተው የእንኳን አደረሳችሁ መልእክት አስተላልፈዋል። ሪፖርተራችን ሳዳት መሐመድ ሳኒ የመልእክቱን ሙሉ ቃል እንደሚከተለው ያቀርባል። የኦሮሞ ህዝብ ፍቅር ወንድማማችነትና እርቅ በሚገነቡ ባህላዊ ሴቶች እጅጉን የበለጸገ ህዝብ ነው። ከነዚህ ድንቅ ባህላዊ ሴቶች መካከል አንዱ የኢሬቻ ባል ነው። ይህን ትልቅ ባህላዊ ሴት ከትውልድ ወደ ትውልድ እንዲተላለፍ በማድረግ ለሀገራችን ኢትዮጵያ ያበረከቱ ቀደምት አባቶቻችን ክብርና ምስጋና ይገባቸዋል። ኢሬቻ የምስጋና የእርቅና የሰላም ባል ነው። የፍቅር የይቅርታና የአንድነት ባል ነው። ኢሬቻ መጪው ጊዜ ብሩህ እንዲሆን ቃል የምንገባበት ባል ነው። ሁሉን አስተካክሎና ውብ አድርጎ የፈጠረ ፈጣሪ የሚመሰገንበት ቀጣዩ ጊዜ ብሩህ እንዲሆን መልካም ምኞት የሚቀርብበት በዓል ነው። ኢሬቻ ትናንትን የማመስገኛና ነገን ሰላም የማድረጊያ በዓል ነው። ያለፈውን ዓመት አሳልፎ ለዚህ ያደረሰን ፈጣሪ የማመስገኛና ቀጣዩን ዓመት በመልካም ምኞትና በመልካም ተግባር የመጀመሪያ በዓል ነው። ሰው በዋናነት የሚኖረው ከተፈጥሮ ጋርና በተፈጥሮ ውስጥ ነው። የተፈጥሮ ጤና መሆን የሰው ልጅን ጤና ይወስነዋል። የተፈጥሮ መበላሸትም የሰው ልጅን ስጋት ይጨምረዋል። ለዚህ ነው ቀደምቶቻችን ለተፈጥሮ ዋጋ የሚሰጠውን ኢሬቻን በዓል እንድናከብረው ይሰሩልን። የክረምቱ ወቅት የምግብ እጥረትና የመገናኛ ችግር የሚከሰትበት ወቅት ነው። ወባን የመሳሰሉ ወረርሽኞች የሚያይሉበት ጊዜ ነው። በዚህ የተነሳ የችግር ወቅት ተደርጎ በጨለማ ተመስሎ ይወሰድ ነበር። ወንዞች በመሙላታቸው ምክንያት መገናኘት አስቸጋሪ ነው። ከላይ ዝናቡ ከታች ጭቃው ኑሮን ከባድ ያደርገዋል። በጥር አከባቢ የተሰበሰበው ምርት በክረምት ወቅት ስለሚያልቅ ክረምቱ በቂ ምግብ የሚገኝበት ወቅት አይደለም። ይህ ወቅት የሚያልፈው ፈታኙን ጊዜ በጠንካራ ትግል በመገዳደር ነው። በአንድ በኩል ለወቅቱ የሚሆን ሰብል በማምረት በሌላ በኩል ለዘለቄታው የሚበጀውን እህል በማረስ ነው መከራው የሚሸፈነው። በቆሎ፣ ገብስና ድንች የመሳሰሉ ሰብሎችን ለክረምቱ እንዲደርሱለት አድርጎ ገበሬው ይዘራል። ሌሎቹን ደግሞ ለዓመት ጉርስ እንዲሆኑት ያመርታቸዋል። ጤናን አጥብቆ በመጠበቅ ነው ወረርሽኙን የሚቋቋመው። ኢሬቻ በንጹህ ህሊናና አስተሳሰብ በፍጹም ደስታ የሚከበር በዓል ነው። በባህሉ መሰረት ወደ ኢሬቻ በዓል ከመገባቱ በፊት የተጣላ ታርቆ ቂምና ጥላቻ በይቅርታና ፍቅር ታክሞ ለሰው ልጆች ሁሉ መልካም ምኞትን በመግለጽ በታላቅ አንድነትና ህብረት የሚከበር በዓል ነው። በዓሉ የምስጋናና የአንድነት በዓል በመሆኑ በኦሮሞ ህዝብ ብቻ የሚከበር አይደለም። ሁሉም የኢትዮጵያ ብሔር ብሔረሰቦች የኢሬቻን መሰረታዊ እሴቶች የሚጋሩ በመሆናቸው በበዓሉ ላይ በባህላዊ አልባሶቻቸው ተውበው
Yazimuna, Yechafuru, Yemiadamkut, Irreecha, Ethiopia, and Neti Mastasasar, Andut and Kara Haragmonun, Batagbare Mesa, you better let know. Silhonam, Baalu, Yamala, Ethiopia, and Balno. Irreecha, Yamashagar Balno. በጨለማ የሚመሰለው ክረምት ወደ ብርሃናማው ከጥላቻ ወደ ፍቅር ከጥላትነት ወደ ወንድማማችነት ከጸብ ወደ እርቅ ከቂም በቀል ወደ ይቅርታ ከክፋት ወደ መልካምነት ሽግግር የሚደረግበት በዓል ነው። ኢትዮጵያ ሀገራችን የዘንድሮውን ኢሬቻ የምታከብረው በፈተናና በተስፋ መካከል ሆና ነው። የክረምቱ ወቅት ምንም ፈታኝ ወቅት ቢሆንም በገበሬዎቻችን ትግል ግን የተስፋ መጽነሻ ወቅት ይሆናል። በመጻውና በበጋ ወቅቶች ምርት የሚትረፈረፈው በክረምቱ ወቅት በተሰራው ስራ ነው። የነገዋ ኢትዮጵያ ብልጽግና እንዲትረፈረፈባት ከፈለግን ዛሬ ባስቸጋሪው ጊዜ ችግሩን የሚያስወግድና መጪውን ዘመን ብሩህ የሚያደርግ ስራ መስራት አለብን። የሙሉት ወንዞች ይጎድላሉ፣ ጭቃውም ይደርቃል፣ ብርዱም ይሞቃል፣ የሰማይ መስኮቶችም ይዘጋሉ፣ የምድር ቀላያት ይከደናሉ። ከማዶ ብሩህ ተስፋ አለ። ከክረምቱ ባሻገር የተዘራው ቡቃያ ፍሬ ያፈራል። አበቦች ይፈካሉ፣ ምድር አረንጓዴ ትለብሳለች። ከናፈቁት ዘመድ ጋር መገናኘት፣ ገበያ መውጣት፣ መንገድ ከአድማስ ባሻገር በተስፋ ይታያሉ። ፈተናዎቹ በጽናት ተቋቁሞ ወደ ብሩህ ጊዜ በተስፋ የመሻገር በዓል ነው። የሰላም፣ የፍቅር፣ የይቅርታ፣ የእርቅ፣ የመቻቻል፣ የቤተሰባዊነት እሴቶች የሽግግሩን ፈተናዎች የሚያሻግሩና ወደ ብሩህ ጊዜ የሚያደርሱ ድልድዮች ናቸው። የመሻገሪያ ድልድዩን ድራሽ ጎርፍና ድንገተኛ አውሎ ነፋስ ሊያነቃንቀው ይችል ይሆናል፣ ግን ከቶውንም ሊያፈርሰው አይችልም። ድልድዩ በማይፈርሱ ሴቶች የተዋቀረ ነውና ያለ ጥርጥር ኢትዮጵያ ከፊቷ የሚያስጎመጅ ጊዜ ተጠብቃታል። እንደ መጻው የሚያጓጓ እንደ በጋው የሚናፈቅ ጊዜ ከፊታችን እየመጣ ነው። እንደምታውቁት በአባቶቻችንና በእናቶቻችን ዘመን የነበረው ክረምትና የዛሬው ክረምት የተለያየ ነው። የሰው ልጆች ባደረጉት ያላሰለሰ ጥረት የክረምቱን መከራ ቀንሰውታል። መንገዶችንና የመገናኛ መሳሪያዎችን ሰርተው ችግሩን ቀርፈውታል። የእርሻ መሳሪያዎችን ፈልስፈው ግብርናን አቀለውታል። የጤና ተቋማትን አሻሽለው የክረምትን ወረርሽኞች እያጠፏቸው መጥተዋል። ኢትዮጵያ በዚህ ዘመን የገጠማትን ፈተና ማለፍ የምትችለው ፈታኙን አምረረን ስንታገለው ነው። ኢትዮጵያን ከፈተና ፈጽሞ መለየት አይቻል ይሆናል። የፈተናውን አይነት መቀየር፣ የፈተናውንም መጠን መቀነስ ግን ይቻላል። ይህ የገጠመን ጉጀሌ አብሮን እንዲኖር ሊፈቀድለት አይገባም። ሰንኮፉ ከኢትዮጵያችን ላይ ተነቅሎ መወገድ አለበት። ባህላችንን፣ እምነታችንን፣ ስልጣኔያችንን፣ አብሮ የመኖር እሴታችንን፣ ፖለቲካዊ ካፒታላችንን፣ ሉዓላዊነታችንን፣ መልካም ስብዕናችንን አጥፍቶ ባዶ እጃችንን ሊያስቀረን የመጣው ሀገር አፍራሽ ቡድን ካልተወገደ የኢትዮጵያ ብሩህ ዓመት አይመጣም። ገበሬዎቻችን የክረምቱን ወቅት ለመሻገር የሚሆን ስራ ብቻ አይሰሩም፣ መጪውን ጊዜ ለመዋጀት የሚያስችል ተግባር ጭምር እንጂ። እኛም አሁን የገጠመንን ፈተና ለማሸነፍ የሚሆን ስራ ብቻ መስራት የለብንም፣ የነገ የብልጽግና ጉዟችንን የሚዋጅ ጭምር እንጂ። የተወረወሩብንን ድንጋዮች ድልድይ እንገንባባቸው፣ ትምህርት ቤት እንስራባቸው፣ የጤና ተቋማት እናጽናባቸው፣ መከላከያችንን እናዘምንባቸው፣ ግብርናችንን እናሰልጥንባቸው፣ የአገልግሎት አሰጣታችንን እናቀላጥፍባቸው። ኢትዮጵያ መንገዷን እንደ አዲስ ለመቃኘት በምትዘጋጅበት ዋዜማ ነው የዘንድሮው ኢሬቻ እየተከበረ ያለው። ዲሞክራሲያችን፣ ህብረ ብሔራዊ አንድነታችን፣ የፍትህ ስርዓታችን፣ ኢኮኖሚያዊ ማህበራዊ ስርዓታችን፣ የውጭ ግንኙነትና የሀገር ውስጥ ጉዳያችን በአዲስ ቅኝት ይቃኛሉ። የትናንትናው ስህተት እንዳይደገም፣ የትናንቱን ፈተና ዳግም እንዳይመጣ፣ የትናንት ፈታኞቻችንም ዳግም እድል እንዳያገኙ፣ የትናንቱ ስብራት እንዲጠገን፣ የትናንቱ መዛነፍ እንዲቃና የሚደረግ አዲስ ቅኝት ያስፈልገናል። የክራሩ ጅማቶች የራሳችን ናቸው። መቃኘትም ያለብን ራሳችን ነን። የኢሬቻ በዓል ሲከበር ያለፈው ጎርፍ አልፎ በአዲስ ውሃ፣ ደረቁ ሳርም ረግፎ በአዲስ ለምለም ሳር ነው። ያለፈው ይበቃል የሚል ነው መልእክቱ። እውነት ነው፣ ያለፈው ይበቃል። የደረቁ ሳሮችንና የደፈረሱ ጎርፎችን በቃችሁን ብለን በአዲስ ለምለም ሳር በዓሉን እናከብረዋለን። ነባሩ ምድር አዲስ ሳር ያበቅላል። አዲስ የጠራ ምንጭ ኩልል ብሎ ይወርድበታል። ኢትዮጵያውያን ከዚህ በኋላ የደፈረሱ ጎርፎች እምቢ ብለዋል፣ የደረቁ ሳሮችን እምቢ ብለዋል። ለምለም ቄጠማ ይዘው ኩልል ያለውን ምንጭ ፍለጋ መጥተዋል። ማንም ወደ ደረቀው ሳርና ወደ ደፈረሰው ጎርፍ ሊመልሰን አይችልም። የደረቀው ሳር እየወጋ የደፈረሰው ጎርፍ እያሰጋ ሊመልሰን ሞክሮ ነበረ። ሆ ብለን አንድ ሆነን አምረን ወጥተናል። ከውጣ ውረዶቹና ከፈተናዎቹ ባሻገር ተስፋ አለ። የተሻለ ዘመን፣ የተሻለ ሀገር
ነገር እንደሚኖርን ማሰብ ያስፈልጋል። ለዚህም በጽናት በተስፋ በጋራ በመቻቻል በቤተሰባዊነት መንፈስ መቆምን ኢሬቻ አስተምረናል። ፈተናዎቹን በመቻቻል በመረዳዳት በእርቅ በይቅርታና በሰላም መሻገር ኢሬቻ አስተምሮት ነው። መልካም ኢሬቻ በዓል ይሁንልን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ህዝቦቿን ይባርክ። የአንድነትና የምስጋና በዓል የሆነው ኢሬቻ በሆራ ፊንፊኔ በድምቀት ተከበረ። የበዓሉ ተሳታፊዎች ኢሬቻ ከምስጋና በዓልነት ባሻገር ለቀጣይ የሀገር ሰላምና አንድነት የሚጸለይበት እንደሆነም ተናግረዋል። ተመስገን ሽፈራው። ብርሃ መስከረምን ተከትለው ከሚከበሩ ባህላዊ ሁነቶች መካከል የኦሮሞ ህዝብ የአንድነትና የምስጋና በዓል የሆነው ኢሬቻ አንድ ነው። የኢሬቻ በዓል የክረምቱ ጭጋግ መገፈፉን የእንቁጣጣሽ አዲስ ፀሐይ መውጣቷን ተከትሎ በወንዝ ሙላት የተራራቁ ለመጠያየቅ የተዘራው ለማበብና ለማፍራት የደረቀው ለመለምለሙ ለፈጣሪ ምስጋና የሚሰጥበት የምስጋና በዓል ነው ኢሬቻም። የዘንድሮ የኢሬቻ ሆራ ፊንፊኔ በዓልም አባገዳዎች፣ አደሲንቄ፣ ቄሮና ቀሪዎችን ጨምሮ በርካታ ቁጥር ያለው ታዳሚ በተገኘበት ተካሂዷል። ኢሬቻቹን ሳል ነጋር ጅሬኛ ቡራ ጅሬኛት። ኢሬቻ ማለት ሰላም ነው፣ አንድነት ነው፣ የኦሮሞ ህዝብ መለያ ምልክት ነው፣ ሰላምን ለሚወድ ሁሉ በዓል ነው። ፊንፊኔ ላይ ካከበርን ከብዙ አመታት በኋላ ሆራ ፊንፊኔ ላይ እያከበር ያለ ነው በዓላችን ነው። የተመሰገነ ይሁን። ኢሬቻ ማለት የጥጋብ ዘመን የሰላም ለሁሉም ሰላም የሚወርድበት በሽታ እንዲጠፋ የሚለመንበት የከብት በሽታ እንዲጠፋ የሚለመንበት ኢሬቻ ቄሮ ቀርት የሚባሉ ወጣቶች ሰላም እንዲያገኙበት ከዚህ ጥናት አድርገው ደሙ ለወረፊት ለሚያስተላልፉ እንዲያደርጉ የሚደረግበት በዓል ነው። ኢሬቻ ሰማይ ስለሰጠው ዝናብ ምድርም ስለአበቀለችው ምስጋና የሚደርስበት እንደሆነ ሁሉ ስለ ሀገር ሰላም፣ ስለ አንድነትና አብሮነት የሚጸለይበትም በዓል ነው። ዋቀቱሉ ተነውቤ ነጋና ከኒ በዳሪና ከኒ ሚሶማና ከኒ የተ ሁሉን የሰጠህን አምላክ ተመስገን ብለን እርጥብ ይዘን እንደምናመሰግን ሁሉ ለሀገር ሰላም፣ ለአንድነታችን፣ ለሀገር እድገት፣ ለህፃናቱ፣ ለአዛውንቱ የሚጸለይበት በዓል ነው። ጌታችን ሆይ የምንፈልገውን ስጠን ብለን ምንማጸንበትም ነው። ሀገሬ ሰላም እንዲሆን ሰላማ እንዲመጣላት የመጣው ጠላት ደግሞ እግዚአብሔር እንዲያስወግድልንና ሰላማችንን አግኝተን ሀገራችን ሰላም ሆና ልጆቻችን ተምረው ከብቶቻችን ወጥተው እናቶቻችን ወጥተው ሁሉም በሰላም ወጥቶ እንዲገባ ምኞቴን አስተላልፌ ነው የመጣሁት። ዘንድሮ ለሶስተኛ ተከታታይ ጊዜ እየተከበረ ያለው የሆራ ፊንፊኔ ኢሬቻ በዓልም በደመቀ ሁኔታ እንደተከበረ የባሉ ታዳሚዎች ተናግረዋል። የዘንድሮ የበዓል አከባበር ልዩ ነው። መንገድ አልተዘጋም። ከቤት እንደወጣን በሰላም ነው የደረስነው። አንድ እንቅፋት አልመታንም። ሰላማዊ አነጋገር፣ በምርቃት በደስታ ነው የደረስነው። ደርሰን አሁን ደግሞ በደስታ ኢሬቻ አድርገን ተመልሰናል። ወደ ቤት እየገባን ነው። አሁን ወደ ቢሾፍቱ እንቀጥላለን ማለት ነው። ኢሬቻ በመሰረቱ በምስጋና እለት ነው። ምስጋና የምናቀርብት ነው። ክረምት በዚህ ጨለማ አሳለፈን ወደ ጸደይ ፍሬም ፈራበት አበባ የሚበቅልበት ጊዜ ስላደረስከን በዚህ ጊዜ ስላሳረፍከን የምናቀርበው ምስጋና ነው ማለት ነው። ይሄ ኢሬቻ በዓል ለሁሉም ፍጥረታት ለሰላም የምትመኝበት ፈጣሪውን ያለ ምንም ልዩነት ያለ ምንም እንትንም የምልበት ምስጋና የምታቀርብበት ሁሉም ሰላም የምመኝበት ነው ማለት ነው። በዓል በጣም ጥሩ ነው። ከዚህ በዚህ ደግሞ በአዲሱ ዓመት በዚህ ለውጥ
ታዩ ደሞ የዘንድሮ በጣም በጣም ደስ የሚል ነው ከአከባቢ ሁሉ የመጡ እንደ ኢትዮጵያ ከሌሎት በሮሰብም እዚህ እንደ መጡ በጣም ተደስቶ ነው በሰላም እየወጣን ያለ ነው ሆራ ፊንፊኔ የጀመረው የ2014 የኢሬቻ ባል በነገውለትም በተለየ ድምቀት በቢሾፍቱ ሆራ ሰዴ ይቀጥላል ማሪዮ የመተሳሰብ የአንድነትና የምስጋና በዓል የሆነው ኢሬቻ ትውፊቱን እንደተበቀ ሊተላለፍ እንደሚገባው በሆራ ፊንፊኔ ኢሬቻ ባል ላይ የተገኙ አባገዳዎች ተናግረዋል መቅደስ ጥላሁን ተጨማሪ አላት ባታ አይቦ ቀጄ ባታ ቁበ ቀጄ ታጋ ዲሳ ቀጄ ቡቴቻ ሙርቲ ቀጄ ኢሬቻ የባለ ከባበር በጣም ደስ የሚል በጣም ደስ የሚል ልዩ የሆነ የባለ አከባበር ነው ይሄ ባል ኢሬቻ ባል ለኦሮሞ ህዝብ የኦሮሞን ማንነት መግለጫ ነው በኢሬቻ ባል ሰላም ምሶም ልማት ሁሉም ነገር የሰው ልጅ አስቦ የሚሰራበት ነው ኢሬቻ በጣም በጣም ሰበ ማንኛውም በህር በረሰብን የሚያገናኝና በሰላም አቅፎ አብሮ ለመኖር የሚኖርና የሚያኖር ኢሬቻ በጣም ደስ የሚል ነው ኢሬቻ ማለት ሰላም የሰፈነበት የሰላም ዘመን የጥጋብ ዘመን ሰው እንዲዋደድ የሚያደርግ እንዲቀራረብ የሚያደርግ የትኛውንም ብሔር የሚያቅፍ ኢሬቻ ኦሮሞ ብቻ ሳይሆን ሁሉንም ብሔረሰብ የሚያቅፍ ባህል ማለት ነው ባህል ይሄ ባህል ትልቅ ባህል ነው ኢሬቻ ማለት ያው ጉልበት እንደማለት ነው ጉልበት ማለት ደግሞ እርቅ ነው ሰላም ነው አንድነት ነው መዋደድ ነው በማንኛውም በኦሮሞ ብሔረሰብ ዘንድ በጣም የታወቀና የተወደደ በዓል ነው ኢሬቻ ተስፋ በተለይ ከክረምት ወደ በጋ ከጨለማ ወደ ብርሃን መሸጋገር ነው ይባላል ለኢትዮጵያ ምን ተስፋ ያደርጋሉ ያው እንደመስቀሉ በቃ ተስፋ ነው ክረምት አልፎ በጋ ሲመጣ የተዘራውን እንዲ ፍሬ እንዲ ፈራ አርግልን ይሄንን ወንዝ የፈጠርክ አምላክ ይሄንን ፈጠርክ መልካ የፈጠርክ አምላክ የዘራውን ዘር እንድንበላ አርግልን አገሩን ሰላም አርግ ኢትዮጵያ ሰላም አርግ የጥንት አባታችን የአያታችን አምላክ የፈጠራ ጌታ ሰላም አርግን ብሎ ያማሰግን ነው የኢሬቻ ባልን ለማክበር ከተለያዩ አገሪቱ ክፍሎች የመጡ የባሉ ታዳሚዎች የጋራ ሴቶችን ለማጠናከርና ሀገራዊ አንድነትን ለመፍጠር ባላትን በጋራ ማክበር ትልቅ ፋይዳ እንዳለው ገልጸዋል ተመስገን ሽፈራው አስተያየቶቹን አስባስቧል ኢሬቻ እንደታው ህዝቡም እንደሚያውቁ ዓለሙም እንደሚያቀን የኦሮሞ ህዝብ በፍቅር ይታወቃል በአንድነት ይታወቃል ኢሬቻ ደግሞ የሰላም የፍቅር የአንድነት ባል መሆኑን ለሰው ማስተዋወቅ ይፈልጋል እንደምታዩት በጣም ደስ ይላል ኢሬቻ ባል እኔ እንደምታዩት በጣም ደስ ይላል ደስ ብሎኛል የኢትዮጵያ ህዝብ የኦሮሞ ሁላችን የሰላም የመልካም እንደሆነልኝ እመኛለሁ እዚህ ላይ ኢሬቻ የዘንድሮ ልጅት የሚያረግ ወጣትም ማንኛውም ሰው የፖለቲካ ዘርፍ ውጭ ወጥቶ ኢሬቻ ስለ ሰላም ስለ አንድነት መሰበኩን አምጥቶ አንድ ላይ ወጥቶ በሰላም ኢሬቻ ማካሄዱ ነው እናይ ወጣት እዚህ ላይ አንድ ያለፈው በፊት የነበረውን ታሪክ ወያኔ ስራ የነበረበትና እሱንን ቁጭት ወደ ውስጥ ይዞ ዛሬ ሰላምን ያው ወጣት ላይ ይህ ደም ፈሰስ አጥንቱን ተከስክሶ ስንት ላይ እዚህ ደም ፈሰሰ እዚህ ላይ መድረሱ ፈጣሪን ያመሰገኑ የተጣለው ማንኛውም ሰው ተጣልቶ እዚህ ኢሬቻ ላይ መቆም ስለማይቻል ተታርቆ ያባገዳ ፍለፊት ይቅርታ ተባብሎ ነው ወደ ቦታቸው የሚመለሱ ኢሬቻ ማለት ይሄ ነው በጣም ቦሮሞ ዘንድ
ምታወቅ ባል ስለሆነ ያው ኢሬቻ የሰላም የፍቅር ያንድነትና ያብሮነት ባል ስለሆነ ያው እንግዲህ እኔም ይሄንን ስላመንኩበት ነው ዛሬ እዚህ የተገኘሁት ማለት ነው። በጣም ደስ የሚል ነገር ነው። ጧት ከለሊት ጀምሮ የመጡ መሆኑን የሚያሳይ እንትን አለ። እንደገና ደግሞ የባህል ልብሶች የተለያዩ ባህሉን ለማክበር የተደረጉ ነገሮች በጣም ደስ የሚሉ ናቸው። እጅግ በጣም ምስብ ነገር ነው። ደስ ይላል። የኢሬቻ ሆራ ፊንፊኔ በዓል ባህላዊ ለዛውን በተበቀ መልኩ በቀጣይ እንዲከበር ለማድረግ እንደሚሰሩ በበዓሉ ላይ የተገኙ ወጣቶች ተናገሩ። ሆራ ፊንፊኔ በርካታ ቁጥር ያላቸው ወጣቶች በታደሙበት በድምቀት ተከብሯል። ተመስገን ሽፈራው ከወጣቶቹ ጋር ቆይታልዋል። ያው አንድነት ነው የሚያመለክተው። ያው ኦሮሞም ሲዳማም ሁሉም ኢትዮጵያ ብሔር ብሔረሰቦች አንድ ናቸው። በኢትዮጵያዊነት አንድ ነን። ስለዚህ በአንድነት ያንዱን ብሔር ባህል ማክበር አንድነታችን ስለሚያጠናክር ለዛ ነው መጣነው። ለመምጣታችን ምክንያት ያው ከኦሮሚያ ህዝብ በሚያከብረው ኢሬቻ በዓል እንግዳውን ተጋባዥ እንግዳውን የወንድሞቻችን ባህል ለመሳተፍ ነው ያመጣነው። ኢሬቻ በዓሉ በጣም ደስ የሚልና በጣም የሚበደመቀው ሁኔታ ያከበረን ነው የሚገኘው። እኛ ብቻ ሳይሆን ያው አጠቃላይ ኢትዮጵያ ህዝብ በአንድነት ሆኖ በፍቅር በሰላም ለመጪው ስራ ዘመናችንም ሆነ ለመንግስታችን የሰላም ዘመን እንዲሆን አባገዳዎች መርቀው በተለያየ ፕሮግራሞች ታድሞ የኢሬቻ በዓል የፍቅር የሰላም የደስታ የመተሳሰብ የእርቅ የሰላም ከመሆኑም አንፃር እኛም ሲዳማዎች ከኦሮሞ ወንድሞቻችን ጋር በመሆን ይሄን ሰላም የፍቅር የሆነውን በዓል በአንድነት ልንደሰትና ልናከብር መተናል። በዓሉን ስናየው ደግሞ በቃ ፍቅር ነው የሚታየው። የሚያሳይ ሁሉ ፍቅርን ነው። እኛም በቀጥለን ወጣት በመሆናችን የወጣቶችን ፍቅር እርስ በርስ አገናኝተን ሁላችንም እኛም ባለንበት ፍቅር እዚህም ባለንበት ፍቅር በዛ ላይ ፍቅር ሲተሳሰብ ለብልጽግና ሀገራችንን በአንድነት ለመገንባት እና ኢሬቻን በዓል ለማክበር ነው መጣነው። ያው ኦሮሚያ አላባ ወንድማማቾች በመሆናችን ያው በዓሉን ለማክበር ነው መጣነው። ተጋባዥን በጣም ደስ ይላል። በጣም ደስታውም ደሞ ለመግለጽም እንኳን በጣም እንትን ይላል። አመቱን ያድርሰን ብለን ነው የምንመኘው። በዓሉ የሰላም የክብር የፍቅር በዓል ይሁንላቸው ብዬ ለኦሮሞ ወንድሞቻችን ለኢትዮጵያ ሞላ ኢትዮጵያ ህዝቦች ይህንን በዓል የሚያከብሩ ሁሉ ደስታችንን ለመግለጽ ፈልጋለሁ። ሁሉንም የሰላም የፍቅር በዓል ይሁንላቸው ብዬ የደስታን ገልጻለሁ። አሁን ደግሞ ዛሬ በሆራ ፊንፊኔ የተከበረውን የኢሬቻ በዓል አከባበርን የተመለከተ የፎቶ ቅንብርን በጋራ እንከታተላለን። ዘነው እንደቀጠለ ነው። የሆራ ፊንፊኔ ኢሬቻ በዓል አከባበር በሰላም መጠናቀቁን በክብረ በዓሉ ላይ አስተባባሪ የሆኑት አቶ ከበደ ደሲሳ ተናገሩ። በአዲስ አበባ የኢሬቻ በዓል አከባበርን አስመልክቶ በሰጡት ጋዜጣዊ መግለጫ በዓሉ ለሶስተኛ ጊዜ በአዲስ አበባ በደመቀና ሰላማዊ በሆነ ሁኔታ መከበሩ ለኦሮሞ ህዝብ ትልቅ ድል ነው ብለዋል። የቢሾፍቱ ከተማ ከንቲባ ወይዘሮ አለምጻይ ሽፈራው በበኩላቸው በነገው ዕለት በሆራ አርሰዲ ለሚከበረው የኢሬቻ በዓል በቂ ዝግጅት መደረጉን ገልጸዋል። በቢሾፍቱ ከተማ ያለውን የቅድመ በዓል ድባብ በተመለከተ ደግሞ ተጨማሪ መረጃ ያደረሰን ሪፖርተራችን ሳዳት መሐመድ ሳኒ በቀጥታ ስልክ መስመራችን ላይ ገብቷል። ሳዳት እንደምን አመሸ? ይመስገን። በዋዜማው ያለው የከተማዋ ድባብ ምንድነው የሚመስለው? ከተማዋ ነገ የሚከበረውን በከተማዋ የሚከበረውን የኢሬቻ በዓል አስመልክቶ ደግሞ የከተማው ከንቲባስ ምን መልእክት አስተላልፎ የሚለውን ነጥብ አጨምረህ ብታጋራን። አመሰግናለሁ ጌታቸው። እንግዲህ ዛሬ ወደዛ ከመግባታችን በፊት ዛሬ በአዲስ አበባ ላይ በርካታ ሰዎች ተገኝተው ኢሬቻን ለሶስተኛ ጊዜ አክብረዋል። ይህን ማስመልክቶ አቶ ከበደ ደሲሳ በዓሉን በጊዜያዊነት አስተባባሪ የሆኑት እንደገለጹት ለጋዜጠኞች በሰጡት መረጃ ምንድን ያሉት ከዚህ ቀደም በተለየ ሁኔታ ኢሬቻ መጣ ሲባል በዓሉ መጣ ሲባል በአካባቢው ወይም በአዲስ አበባ ነዋሪዎች እንዲሁ በአካባቢ ላይ ያሉት ታችግር ይከሰታል የሚል እንደዚህ ስጋቶች ነበሩ። አሁን በተለየ ሁኔታ ማህበረሰቡ የበዓሉ ታዳሚዎችን ወይም ክብረ በዓሉን የሚያከብሩትን ሰዎች ሲንከባከብ እንኳን መጣችሁ ሲል ነው የተመለከትነው ብለዋል።
ከዚህም ባሻገር በአሉን ለሚላ ተግባር ለመጠቀም አንዳንድ የሚንቀሳቀሱ አካላትም ነበሩ። እነዚህንም ማህበረሰቡና የጸጥታ አካሉ ባደረገው ርብርብ እንዲሁም የተቀናጀ እንቅስቃሴ ይህንንም ማስቀረት ተችሏል። በአሉን በጠበቀ የኦሮሞን ባህል በሚያንጸባርቅ የኢሬቻን በዓል ዓላማ ባነገበ መንገድ ሊከበር ችሏል። የጸጥታ ኃይሎችም ማህበረሰቡም በተቀናጀ ስራ እነዚህን አካላት የኦሮሞን ባህል ወደ ሌላ ተግባር ወስደው እንዳይጠቀሙት ማስቆም ተችሏል ነው ያሉት። ከዚህ ባሻገር በተለያዩ አካባቢዎች የማህበረሰቡ ትብብር በአዲስ አበባ ያለው ማለት ነው ከዚህ ከሁለት ዓመት በፊት በነበረው ሁኔታ አሁን ያለው የተሻለ እንደነበረና የአዲስ አበባ ማህበረሰብ ለታዳሚዎቹ የተሻለ አቀባበል ሲያደርግ እንደነበረ ነው የገለጹት። በዚህም በርካታ ሰዎች በሰላማዊ መንገድ ታደመው የሆረ ቢሾፍቱ የኢሬቻ አከባበር በሰላማዊ መንገድ ተጠናቋል ነው ያሉት። በነገውለትም በርካታ ሰዎች የሚታደሙበት የሆረ አርሰዲ በቢሾፍቱ የሚከበረው የኢሬቻ በዓል ይደረጋል። ለዚህም እንግዲህ በቂ ዝግጅት መደረጉን የተናገሩት ወይዘሮ ዓለም ፀሐይ የቢሾፍቱ ከተማ ከንቲባ ናቸው። እሳቸው እንግዲህ እንዳሉት ምንድነው በዘጠኝ አምራገጭ እንዲሁም ማህበረሰቡ ወይም ታዳሚው በሚያስፈልገው ነገር በመሰረት በሙሉ ዝግጅቶች ተጠናቀው ታዳሚውን ለማስተናገድ የከተማው አስተዳደር እንዲሁም የብሹፍቱ ከተማ ነዋሪ ዝግጁ ሆኗል ነው ያሉት። በዘጠኝ አምራገጭም እንዲሁም ደግሞ መስተንግዶ ላይም ጥንቃቄዎች ከኮሮና ጋር በተያያዙም እንደዚህ አይነት ነገሮች ላይ ዝግጅት ተደርጓል። ከሁሉም በላይ ደግሞ ልክ እንደ ሆረ ቢሾፍቱ ሆረ ፊንፊኔ በአዲስ አበባ የተከበረው ማለት ነው የሆረ አርሰዲ የሚያሉት አከባበር የተሻለ እንዲሆን ጸጥታ የተጠበቀ እንዲሆን እንዲሁም የኦሮሞ ባህል በደንብ የሚታይበት እንዲሆን ከፖለቲካ ነጻ ሆኖ ሰዎች ለፈጣሪያቸው ምስጋናቸውን አድርሰው የኦሮሞ ባህል ታይቶበት የሚገባ እንዲሆን ዝግጅት ተጠናቋል። ማህበረሰቡም ለዚህ ትብብር እንዲያደርግ ተናግሯል። ዝግጅቱ ተጠናቋል። አሁን በዚህ ሰዓት ላይ ሆነን ከተማዋን ስንመለከታት የከተማዋ ነዋሪ የተለያዩ እንቅስቃሴዎችን በማድረግ ባህላዊ ልብስ በመልበስ ባህላዊ ጭፈራዎችን በማድረግ እንዲሁም በተለያየ ቦታ ላይ በመዝናኛው ቦታዎችን ላይ መመልከት ችለናል። እንግዲህ ቢሾፍቱ ዛሬ ማታ በጣም ደምቃ ነው የምትታየው ለነገ በዓል ዝግጅት ማለት ነው። ጌታቸው አሁን ያለን መረጃ ነው። ነገ ሌሊት ላይ የሚኖረን መረጃ ይኖራል። በዓሉ የሚከበርበት ቀን ማለት ነው። ስለዚህ ለተመልካቾቻችን በዛን ጊዜ መረጃው ይዘን ቀርብ ይሆናል። ሰራት ከቢሾፍቱ ላደረስከን መረጃ ከልብ አመሰግናለሁ። መልካም ምሽት ይሁንልህ። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ የሆራ ፊንፊኔ የኢሬቻ በዓል ማራኪ በሆነ መልኩ ሴቱን ጠብቆ እንዲከበር ላደረጉ ሁሉ ምስጋና ቀረቡ። ርዕሰ መስተዳድሩ ኢሬቻ የወንድማማችነትን ሴትና የኦሮሞን ህዝብ ታላቅነት ባሳየ መልኩ በሰላም በመጠናቀቁ ፈጣሪን በማመስገን የተሰማኝን ደስታ ገልጻለሁ ብሏል። ኢሬቻም የሰላም የርቅና የይቅርታ የአንድነትና የፍቅር በዓል በመሆኑ የኦሮሞ ህዝብ ዛሬም ይህንን አስመስክሯል ብሏል። ይህ በዓል እንዲህ እንዲያምርና ማራኪ በሆነ መልኩ ሴቱን ጠብቆ እንዲከበር ያደረጉ አካላትንም አመስግነዋል። አባገዳዎችና ሀደሲንቄዎች በኦሮሞ ባህላዊ አልባሳት ተውባችሁ በሰላም መታችሁ አንድነታችሁን ጠብቃችሁ የሆራ ፊንፊኔን ኢሬቻ አሳክታችኋል ያሉት ርዕሰ መስተዳድሩ ፎሌዎች በጠንካራ ደረጃጀት የአዲስ አበባ ነዋሪዎች በወንድማማችነት መንፈስ በዓል ለማክበር የመጡትን በፍቅር ስላስተናገዳችሁና የሀገራችን ብሔር ብሔረሰቦችም በበዓሉ ላይ ታዳሚ በመሆን ለኦሮሞ ህዝብ ያላችሁን ክብር ስላሳያችሁ ምስጋና ይገባችኋል ብለዋል ርዕሰ መስተዳድሩ። በተለያየ ደረጃ የምትገኙ አመራሮችና የጸጥታ አካላት ብርድና ፀሐይ ሳይበግራችሁ ያለ ድካምና ያለ መሰልቸት በዓሉ እንዲሳካ አድርጋችሁ ለህዝብ ያላችሁን ወገንተኝነት በተጨባጭ በማስመስከራችሁ ምስጋናና ክብር ይገባችኋል ብለዋል ርዕሰ መስተዳድር ሽመልስ አብዲሳ በመልእክታቸው። ይህንን ውብ በዓል ለዓለም ህዝብ በማድረስ አኩሪ ተግባር ለፈጸሙ የሀገር ውስጥና የውጭ ሀገር ሚዲያዎች በራሳቸውና በኦሮሚያ ክልል መንግስት ስም ምስጋና ያቀረቡት ርዕሰ መስተዳድር ሽመልስ አብዲሳ ነገ ለሚከበረው ኢሬቻ ሆራ አርሰዲ እንደ ዛሬው ሆራ ፊንፊኔ ሴቱን በጠበቀ መልኩ እንዲከበር ጥሪ አቅርበዋል ሲል ኤፍቢሲ ዘግቧል። የኢሬቻ በዓል ካለፉት ሁለት ዓመታት በተሻለ ድምቀት ዘንድሮ በአዲስ አበባ መከበሩን የአስተዳደሩ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ በዓሉ በሰላም መጠናቀቁን ተከትሎ ለአዲስ አበባ ከተማ ነዋሪዎች፣ ለበዓሉ ተሳታፊዎችና ለጸጥታ አካላት ምስጋና አቅርበዋል። ጥላሁን ካሳ ህዝቡና የጸጥታ አካላቱ ሲያደርጉት የነበረውን ዝግጅት ተከትሎ ከ150 ዓመታት በኋላ ለሶስተኛ ዙር በአዲስ አበባ የተከበረው የኢሬቻ በዓል በሰላም ተጠናቋል።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ድምቀቱን ጠብቆ በሰላም እንዲከበር የደከምንበት ይህ የኦሮሞ ማንነት መገለጫ የሆነው የኢሬቻ በዓል በደማቅ ስነ ስርዓት መከበሩን በሰጡት መግለጫ ተናግሯል። በሆራ ፍንፍኔ ሲከበር ከ150 አመት በላይ ኢሬቻ እዚህ እንዳይከበር ከተደረገ በኋላ መከበር ከጀመረ ለሶስተኛ ጊዜ ነው። የዚህን ያህል ህዝብ ግን ወጥቶ አያውቅም። ከ3 ሚሊዮን በላይ የሚገመት ህዝብ የታደመበት በከፍተኛ የህዝብ ተሳታፊነት፣ የህዝብ ርብርብ፣ አብሮነት፣ በመረዳዳትና በመከባበር፣ በወንድማማችነት በዓሉ በሰላም ሊጠናቀቅ ችሏል ማለት ነው። በዓሉ ወንድማማችነት የደመለመበት መሆኑም ተስተውሏል ብሏል ከንቲባ። በልዩነት ውስጥ አንድነት መጉላቱን አንስተዋል። ከዚህ አመት በላይ እጅግ በጣም ከፍ ባለ ድምጽ ህዝብ እየደገፈ አብሮን የቆመበት ጊዜ አለ ማለት ያስቸግራል። ይሄ ስለ አንድነት፣ ስለ አብሮነት፣ ስለ ወንድማማችነት፣ ስለ ኢትዮጵያዊነት መነገሩ ግን የበለጠ ኢትዮጵያውያንን አቀራረበ እንጂ የበለጠ አንዱ የሌላውን ብሔር በዓል አውቆ ወጉን አውቆ ልማዱን አውቆ እንዲያከብረው የኔ የኛ እያለ በጋራ እንዲቆም አደረገው እንጂ ፈጽሞ እንዳልከፋፈለ ወይም ደግሞ ኢትዮጵያዊነትን አንድነትን ማንሳታችን የህዝቦችን በዓል ወግ ማንነት ልዩነት የሚጨፈልቅ አለመሆኑን የተገነዘብንበት ነው። ይሁን እንጂ በሚሊዮን የሚገመቱን ህዝብ ለመረበሽ የአሸባሪ ህወሓት ቅጥረኛ ሸኔ ያሰማራቸው ጥቂት ኃይሎች ለመረበሽ መሞከራቸውን አንስተዋል። የጥፋት ሴራቸው በህዝቡና በጸጥታ ኃይሉ መክሸፉን በመጥቀስ በተለያየ ጊዜ የህወሓት ጁንታ ተላላኪ ቡድኖች፣ ኦነግ ሸኔዎች የቀጠሯቸው ጥቂት ሰዎች በሚሊዮን በሚቆጠር ህዝብ ውስጥ ገብተው በተለያየ መንገድ የፖለቲካ ሀሳባቸውን ለማንጸባረቅ ጥረት አድርገዋል። የኢሬቻ ወግ፣ የኢሬቻ ስርዓት፣ የኢሬቻ ሴት ይህንን የሚፈቅድ አይደለም። የበዓሉንም ለማጥፋት የኢሬቻንም ጭምር እንደ ወጉ እንደ ባህሉ እንደ ስርዓቱ እንዳይከበር የማድረግ ለዚህም ደግሞ ግድ የሌላቸው መሆናቸውን ማሳያ ነው። በእርግጥ አዲስ ነገር አይደለም። መስቀል ዋዜማ ላይም በተለያየ መንገድ የህዝብ በዓላትን እየጠበቁ የመረበሽ የማጠልሸት አላማቸውን ለመተግበር ብዙ ጥረት አድርገው ነበረ። ሳይሳካላቸው ምንም ኮሽ ሳይል ሊከበር ችሏል። እዛ ላይ ያልተሳካላቸውን ደግሞ አሁን ወደ ኢሬቻ ለማምጣት ጥረት አድርገዋል። ሲጀመር ገና ሲነሱ የተለያዩ ጥፋት ማድረሻ መሳሪያዎችን በተለያዩ የአዲስ አበባ መግቢያ በሮች ላይ በተለይ በአምስቱ በሮች ላይ የኦሮሚያ ፖሊስ፣ የአዲስ አበባ ፖሊስ፣ የፌዴራል ፖሊስ በቅንጅት ከህዝቡ ጋር በሰሩት ስራ ምንም ነገር በቀላሉ ይዘው መግባት እንዳይችሉ የተደረገበት በመስቀል ዋዜማ ላይ ብዙ ነገር ነው የተያዘው። ፖሊስ የሚያብራራው እንዳለ ሆኖ ይህ ወከባ ኢትዮጵያ ከተደቀነባት ፈተናዎች አንዱና የሚጠበቅ መሆኑና በዓሉ እንዲህም ሆኖ በሰላም መጠናቀቁን አንስተዋል። ለዚህ ስኬት ድርሻ የነበራቸውንም አካላት በማመስገን ለዚህ አስተዋጽኦ ያደረጉ የበዓሉን ታዳሚዎች፣ የጸጥታ ኃይሎቻችንን፣ በተለይ ደግሞ የአዲስ አበባን ህዝብ፣ የአዲስ አበባን ነዋሪ፣ እናቶችን፣ ወጣቶችን ከልብ ማመስገን እወዳለሁ። ትላንትና ታዳሚዎች ወደ ከተማው ሲተሙ ሲገቡ በየበሩ በየመንገዱ ምግብ ተሸክመው የሚጠጣ ነገር ተሸክመው እንኳን ደህና መጣችሁልን የሚል የኢትዮጵያዊነት ጨዋነት፣ ወንድማማችነትና የፍቅር አይን ሲቀበሉ ነበር። ይሄ ያሳደረው ተጽዕኖ ቀላል አይደለም። ለወደፊትም ቢሆን ኢትዮጵያን ለመገንባት ትልቅ እሴት ነው። እንግዲህ የሆራ ፊንፊኔ በሰላም መጠናቀቁ የህዝቡ አጠቃላይ ከጸጥታው ኃይል ጋራ ተባብሮ በጋራ ሆኖ መስራቱ ነው። ህዝቡ በጥቅሉ በጣም ሰላማዊ ህዝብ ስለሆነ በዓሉን ለመታደም የመጣው ህዝብ ለጥፋት ኃይሎች ምንም አይነት ክፍተት አልሰጠም። ይህንኑ በሆራ ሀርሰዴም ሊደግመው ይገባል። ከእንግዲህ ወዲያ የጥፋት ኃይሎች ኢትዮጵያ ላይ በየትኛውም መንገድ ህዝብ መካከል ገብተው በህዝብ ሽፋን ጥፋታቸውን ሊፈጽሙ እንደማይችሉ የዘንድሮ ሆራ ፊንፊኔ አሳይቶናል። ሀገራዊ የመንግስት ምስረታና የኢሬቻ በዓል ያለምንም የጸጥታ ችግር በሰላም እንዲካሄድ በቴክኖሎጂ የተደገፈ በቂ ዝግጅት መደረጉን የብሔራዊ መረጃና ደህንነት አገልግሎት አስታወቀም።
የብሔራዊ መረጃና ደህንነት አገልግሎት በአግራዊ የመንግስት መሰረታና በኢሬቻ ባል መርሃ ግብሮች ላይ በጸጥታና ደህንነት ዝግጁነት ላይ ውይይት አካሂዷል። ዘገባው የኢትዮጵያ ዜና አገልግሎት ነው። ዋለልይ ታምር ያቀርባል። በብሔራዊ መረጃና ደህንነት አገልግሎት በአግራዊ የመንግስት መሰረታና በኢሬቻ ባል መርሃ ግብሮች ላይ የጸጥታና ደህንነት ዝግጁነት ላይ ውይይት ተካሂዷል። የሀገር መከላከያ፣ የፌደራል ፖሊስ፣ የአርቲፊሻል ኢንተለጀንስ ማዕከል፣ የኢንፎርሜሽን መረብ ደህንነት ኤጀንሲ፣ የአዲስ አበባ ፖሊስ፣ የኦሮሚያ ፖሊስ ኮሚሽንና የብሔራዊ መረጃና ደህንነት አገልግሎት ተቋማት ስራ ኃላፊዎች በውይይቱ ላይ ተካፍለዋል። የጸጥታ ኃይሉ የደረሰበትን የዝግጁነት ደረጃ እንዲሁም በተግባር በቴክኖሎጂ የተደገፉ ዝግጁነቶች ምን እንደሚመስሉ በሚሉ ነጥቦች ላይ ውይይት ተደርጎባቸዋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል አቶ ተመስገን ጥሩነ በዚህ ወቅት እንደገለጹት የመረጃና ደህንነት ስራ ለአንድ ተቋም ብቻ የሚሰጥ ሳይሆን የጋራ ስራ ነው ብለዋል። ከለውጡ በኋላ የጸጥታ ተቋማቱ በጋራ መስራት እንደጀመሩ ገልጸው በዚህም በርካታ ባላትን በሰላምና በስኬት ማጠናቀቅ መቻሉን ተናግረዋል። በቀጣይ ቀናት የሚካሄዱ አገራዊ የመንግስት መስራታና የኢሬቻ ባል ያለምንም የጸጥታ ችግር በሰላም እንዲካሄድ በቴክኖሎጂ የተደገፈ አስፈላጊ ዝግጅት መደረጉንም አስታውቀዋል። ምንም ከፊታችን ያሉ ኩነቶች ከፊታችን ያሉ ባላትም በጣም ታሪካዊ በጣም ወሳኝ ባላት ናቸው። እነዚህን ባላት በርግጠኝነት መናገር የሚቻለው በሰላም እናሳልፋለን። ምክንያቱም ዝግጅታችን ጣላት ከሚፈልገው ፍላጎት በላይ ሁልጊዜ በተዘጋጀን ቁጥር ባላትን በሰላም ማሳለፍ ልምድ ስላለን ከዚህ በፊት አሁንም እነዚህን በሰላም እንወጣቸዋለን ብለን ነው እየተዘጋጀን ያለን። የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው በበኩላቸው እንደተናገሩት በሳይበር ጥቃት ማድረስ የሚፈልጉ ኃይሎች ቢኖሩም ይህንን ሙሉ በሙሉ ለመቆጣጠር የሚያስችል በቂ ዝግጅት ተደርጓል። በሳይበር ጥቃት ሊሰነዝሩ የሚችሉ አካላዊ በሆነ መንገድ ወይም ሌላ በተለያዩ መንገዶች ተቋማትን፣ ግለሰቦችን ወይም አንድ ነገር ማወቅ የማይችሉ አካላት የሳይበር ደሞ ስነ ምህዳሩን ተጠቅመው ለማወቅ ቢፈልጉ ያንንም ሙሉ ለሙሉ መቆጣጠር የሚያስችል ዝግጅት ከዚህ ግብረ ኃይል ጋር አብሮ በተጣመረ መልኩ ተደርጓል ማለት ነው። በዛም ዘርፍ ምንም አይነት ስጋት አይገጥምም ማለት ነው። ዝግጅቱን በተመለከተ የብሔራዊ መረጃና ደህንነት አገልግሎት ምክትል ዳይሬክተር ጄኔራል አቶ ሲሳይ ቶላ በሰጡት ማብራሪያም ከአዲስ መንግስት ምስረታና ከኢሬቻ በዓል ጋር ተያይዞ ያሉ ወቅታዊ ስጋቶችን ተንትነዋል። የአሸባሪዎች ህወሓትና ሸኔ፣ አልሸባብና አይኤስኤስ እንዲሁም ሌሎች የአዲስ መንግስት ምስረታንና የኢሬቻ በዓልን ለማወቅ ወቅታዊ ስጋት መሆናቸውን አብራርተዋል። በተጨማሪም ቁልፍ የመሰረተ ልማቶች ላይ ያነጣጠሩ ጥቃቶችን ታሳቢ ያደረገ ሙከራዎችን ጠላት ሊያደርግ ይችላል የሚል ግምገማ የያዙ ዝግጅቶች መደረጉን ተናግረዋል። እነዚህን ስጋቶችን ለመቀልበስ በብሔራዊ ደረጃ የተደራጀው የጸጥታ አስተባባሪ ኮሚቴ በተለያዩ ቋሚና ተንቀሳቃሽ ቴክኖሎጂዎች በምድርም በሰማይም እንደሚጠቀም ተው በተለይ እንደ ድሮንና ሲሲቲቪ መሳሰሉ ቴክኖሎጂዎችን በመታገዝ የክትትል አቅምን የማሳደግ ስራ መሰራቱን ተናግረዋል። በውይይቱ ላይ አስተያየታቸውን የሰጡት የፌደራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል መንግስት ከ2010 ዓ.ም ተመረጀ ጀምሮ በሰራው የሪፎርም ስራ ከዚህ በፊት በጋራ ተገናኝተው ሰርተው የማያውቁ ተቋማት በጋራ ለሀገር እየሰሩ ነው ብለዋል። ዛሬ ላይ የደህንነት ተቋማት፣ የጸጥታ ተቋማት በጋራ ተባብረው መረጃም ሼር አድርገው ለሀገራቸው በጋራ የሚሰሩበት ዘመን ላይ ደርሰናል። የኦሮሚያ ፖሊስ ኮሚሽነር አራርሳ መርዳሳ አሸባሪዎቹ ህወሓትና ሸኔ በሀገርና ህዝብ ላይ ጉዳት ከማድረሳቸው በፊት አስቀድሞ ለመከላከል ገቢራዊ የተደረገው ቴክኖሎጂ እገዛ ያደርጋል ብለዋል። ቲፒኤልኤፍ ጁንታም ይሁን የሸኔ እንቅስቃሴ ህብረተሰባችን ብሎም በሀገራችን እድገት ላይ ችግር እንዳያመጣ አስቀድሜን ለመከላከልም ይሁን ወንጀለኞችም ለህግ ለማቅረብም በጣም አስፈላጊ ስለሆነ እኛም በዚሁ ለመጠቀም የሚገባንን ስራ ለመስራት በዚሁ ዝግጁ ለመሆናችን ለመግለጽ ነው። የሀገር መከላከያ ተወካይ ብርጋዴር ጄኔራል አብድሮ ከድር በበኩላቸው አሁን የተከናወኑት ተግባራት በጸጥታና ደህንነት ስራዎች ያለውን አቅም ያሳያል ብለዋል። በሴኩሪቲ አካባቢ ላይ ምን ያህል ነው እድገታችን የሚያሳየው የሚለውን ነገር በተግባር ስላየሁት በጣም ደስ ብሎኛል። የአርቲፊሻል ኢንተለጀንስ ማዕከል ዋና ዳይሬክተር ኢንጂነር ወርቁ ጋሸና በበኩላቸው የጸጥታ ኃይሉ የሚጠቀምበት ቴክኖሎጂ አመራሩ በቴክኖሎጂ በቀጥታ እየተመለከተ ስምሪት መስጠት እንዲችል ማድረጉ ትልቅ ምርታ ነው ብለዋል። እያየን ነው የምንመራ ማለት ነው። ከዚህ በፊት ሳናየው ነው ፖሊስንም ሌሎችንም የምናሰማራ። አሁን እኛ የምናሰማራውንም የሚሰራበትን ቦታ ላይ ላይቭ እያየን መምራት ማለት ይሄ በጣም ለእኛ ትልቅ ውሳኔም ነው። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርገው በበኩላቸው የሚሰማራውን የሰው ኃይል ቁጥር ከማብዛት ይልቅ በቴክኖሎጂ በመታገዝ ስራዎችን ማከናወኑ ጊዜና ጉልበት በአግባቡ ከመጠቀም ባሻገር ፍጥነትና ቅልጥፍናን ለመጨመር ያስችላል። በርካታ ቁጥር ያለው ፖሊስ ነው በእያንዳንዱ ጉዳይ የምናሰማራ። ይህንን ቁጥር ከማሳደግ ይልቅ በቴክኖሎጂ መደገፉ ደግሞ ሞር
ጊዜንም ጉልበትንም ሌሎችን ነገር ስለሚቀንስና ጉዳዮችንም በጣም ቀልጣፋ ውጤታማ አረጋለ የሚልም እናስላለን ለኛም ትልቅ ተመክሮ ነው ዘገባው የኢትዮጵያ ዜና አገልግሎት ነው የኢትዮጵያ ቴሌቪዥን ነው ዜናው እንደቀጠለ ነው ፕሬዝዳንት ሳህለወርቅ ዘውዴ የስድስት ሀገራትና የአንድ አህጉራዊ ተቋም አምባሳደሮችን የሹመት ደብዳቤ ተቀበሉ ሀገራቱ ከአፍሪካ የጅቡቲና የግብጽ ከኤዥያ ፓሲፊክ ኒውዚላንድ አውስትራሊያና ታይላንድ ከአውሮፓ ዴንማርክና የአውሮፓ ህብረት አምባሳደሮች ናቸው ደብዳቤያቸውን ለፕሬዝዳንት ሳህለወርቅ ዘውዴ ያቀረቡት ፕሬዝዳንት ሳህለወርቅ ዘውዴ አዲስ ለተሾሙት አምባሳደሮች ስለ ኢትዮጵያ ያለው ነባራዊ ሁኔታ በተመለከተ በዝርዝር ማስረዳታቸውን ውይይቱን የተከታተሉት አምባሳደር ዲና ሙፍቲ ገልጸዋል። ኢትዮጵያ ከሀገራቱ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላትና ከያንዳንዱ ሀገር ጋር በጋራ ለመስራት እንደምትሻም ፕሬዝዳንት ሳህለወርቅ ዘውዴ ለአምባሳደሮቹ ገልጸዋል። ዘገባው የሪፖርተራችን መቅደስ ጥላሁን ነው። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ምክር ቤት በስድስተኛው ዙር መስራች ጉባኤው አቶ ርስቱ ይርዳውን የክልሉ ርዕሰ መስተዳድር አድርጎ መረጠ። ምክር ቤቱ ወይዘሮ ፋጤሰር ሙልንና አፈ ጉባኤ ያደረገ ሲሆን አቶ ንጋቱ ዳንሳን ደግሞ ምክትል አፈ ጉባኤ አድርጎ ሾሟል። ሩት ወርቁ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ምክር ቤት ስድስተኛ ዙር መስራች ጉባኤውን አካሂዷል። ምክር ቤቱ ዋናና ምክትል አፈ ጉባኤን ጨምሮ የክልሉን ርዕሰ መስተዳድር ሹመት አጽድቋል። በዚህም መሰረት ምክር ቤቱ አቶ ርስቱ ይርዳውን የክልሉ ርዕሰ መስተዳድር አድርጎ የመረጠ ሲሆን ወይዘሮ ፋጤሰር ሙሉን ዋና አፈ ጉባኤ እንዲሁም አቶ ንጋቱ ዳንሳን ምክትል አፈ ጉባኤ አድርጎ ሰይሟል። አዲስ የተመረጡት አፈ ጉባኤዋ በምክር ቤቱ ፊት ቀርበው ቃለ መሐላ የፈጸሙ ሲሆን ከክልሉ መንግስት የህዝቡን የመልካም አስተዳደር ፍላጎት ፍትሃዊና ዲሞክራሲያዊ በሆነ መልኩ መመለስ ይጠበቃል ብለዋል። ወለው ያደሩ የህዝብ ጥያቄዎች ከመፍታት ባሻገር የለውጥ ናፋቂው ህዝብ አዳዲስ የልማትና የመልካም አስተዳደር ፍላጎት የሚመለስ አሳታፊና ግልጸኝነት ፍትሃዊነት የሚያረጋግጥ እንዲሁም ሌብነትና ብልሹ አሰራሮችን የሚያርም እንዲሆን ይጠበቃል። ህዝቡ በመርጫ ሂደት ያሳየው ብርታት በድምጹ ያስተላለፈው ያደራ መልእክት እንዲሁም የተስፋ ጉጉት ታሳቢ ያደረገ የተቀናጀ እንቅስቃሴ ተቋማዊ ማሻሻያዎችን ትርጉም በሚሰጥ ደረጃ በማጠናከር የህዝብ አገልጋይነት መንፈስ በአመለካከት በተግባር ማዳበር አሰራሮችን ማስተካከል በአጠቃላይ የህዝቡን ፍላጎት የሚመጥን የለውጥ ሪፎርም እንቅስቃሴ ከአዲሱ የክልሉ መንግስት ይጠበቃል። የክልሉ ርዕሰ መስተዳድር ሆነው የተመረጡት አቶ ርስቱ ይርዳው ኢትዮጵያ በብዙ መልኩ ድል እየተቀዳጀች መሆኗን ገልጸው የተካሄደው ስድስተኛው ሀገራዊ ምርጫ ሀገሪቱ የውስጥና የውጭ ጫናዎችን ተቋቁማ እንደ ሀገር መቆም የምትችል መሆኗን ማሳያ ነው ብለዋል። ጠላቶቻችን እንደተመኙት ሳይሆን የጠላት ኃይል ድል ነስተን እነሆ የኢትዮጵያ የትንሳኤ ለማብሰር በድል እየገሰገስን እንገኛለን። የጠላቶቻችን ሴራና የፈተናዎች ወጀብ እንደማያቆመን ለወዳጅም ለጠላትም ትምህርት እየሰጠን እንገኛለን። እነሆ በታሪካችን ለመጀመሪያ ጊዜ በዜጎች ነጻ ፍላጎት ላይ የተመሰረተ ምርጫ በማካሄድ መንግስት ማቋቋም እንደምንችል አሳይተናል። በኢትዮጵያ ጉዳይ መወሰንና መንግስታቸው መመስረት የሚችሉት ኢትዮጵያውያን ብቻ እንደሆኑ በማሳየት ነጻነታችንና ክብራችን አስጠብቀናል። እንደ ሀገር በአንድ አጃችን የተከፈተብንን ጦርነትና ሽብር እየመከትንም በሌላ አጃችን የሰነቅነው የብልጽግና ራዕይ ለማሳካት ዘርፈ ብዙ የሪፎርምና የልማት ስራዎች ሳይቋረጥ ተጠናክረው እንዲቀጥሉ አድርገናል። ምክር ቤቱ የክልሉን መንግስት እጩ የካቢኔ አባላት ሹመትን ማጽደቋል። እናመሰግናለን። መርካም የሥራ ጊዜ እንዲሆንላችሁ እንመኛለን። አዳዲሶቹ የደቡብ ክልል ምክር ቤት አባላት ያላቸው ዕውቀትና ልምድ ተጠቅመው ለሀገር ለዋላዊነት መጠበቅና ለመረጣቸው ህዝብ ሁሉን አቀፍ ለውጥ እንደሚሰሩ ገልጸዋል። አስተያየታቸውን ሚካኤል ገዙ ነው ያሰባሰበው። የዘንድሮ ምርጫ
በጣም ደስ የሚል በአገራችን ያልተለመደ አይነት ዲሞክራሲም በይበልጥ በአካል ያየንበት የተለመመድንበት ነው ብዬ አስባለሁ። የሆነውም እንደዛ ስለሆነ አብዛኛውን ወጣቶች የተካተቱበት አብዛኛውን ተፎካካሪ የፖለቲካ ፓርቲዎች በነጻነት የተንቀሳቀሱበት በነጻነት ደግሞ የተመረጡበትም እዚሁ ምክር ቤትም አሁን ከኛ ጋር እኩል የገቡበት ሁኔታ ነው ያለው። በጣም ደስ የሚል ለየት ያለ ምናልባት የዲሞክራሲ ለመምዳችንን ቀጣይ ከፍ ለማድረግ የሚችል መሰረት የተጣለበት ነው ብዬ ማስባለሁ። እንደ አዲስ ምክር ቤት ስድስተኛ ዙር ምክር ቤት ነው። በይዘቱም ምርጫውም የተለየ ነው። የምክር ቤት አደረጃጀቱም የተለየ ይሆናል ብለን እንጠብቃለን። እኛም ህዝባችን የሰጠውን አደራ በብቃት ለመወጣት ዝግጁ ነን። ይሄ ደግሞ በዛሬው ምክር ቤት ምስረታ ላይም የታየበት አግባብ ነው ያለው። ግን በሂደት የሚሻሻሉ ነገሮች አሉ። ደግሞ ይሄን እንደ ህዝብ ተወካይ መታገል ያለብን እየታገልን መስተካከል ያለባቸው ነገሮችም እንዲስተካከሉ እያደረግን እንሄዳለን የሚል ጽኑ አቋም ነው ያለው። እኔ ከቀድሞው ይልቅ በጣም ደስ ብሎኛል። በዛሬ በክልሉ መንግስት ምስረታ ላይ በተነገረው በተላለፈው መልእክት በጣም ደስ ብሎኛል። ተፎካካሪ ድርጅቶች እንደመሆናችን መጠን ካለው መንግስት ጋር አንድ ላይ በጋራ በመነጋገር የሐሳብ ልዩነት እንዳለ ለህዝብ በሚበጀው ነገር ለሀገር በሚበጀው ነገር አንድ ላይ ሆነን እየተመካከርን ልዩነቱ እንዳለ ሆኖ እየተመካከርን በሚያግባባ ነገር ላይ እየተግባባን ስራዎችን በቀጣይ ለመስራት ዝግጁ ነን ማለት ነው። ፓርቲዎች አሁን በጋራ ለመስራት የሚባል እሳቤ ውስጥ ገብቶ ብልጽግና ፓርቲ በህዝብ የተሳተፈበት የደከሙበት የለፉበት የሚለውን የህዝብ ትልቅ ኃላፊነት ወስደው ነው የተወዳደሩት በሚል መንፈስ ወደዚህ የሚያመጧቸው የፖለቲካ ፓርቲዎች አጋጣሚ ሳይሳካላቸው ቀርቶ አብላጫ ድምጽ ሳያገኙ የቀሩት ማምጣታቸው በጎ ነገር ነው። ይሄ ምክር ቤት ቅድሚያ መስጠት ያለበት ለሀገር ግንባታ ነው። አሁን ሀገራችን ያለችበት ሁኔታ ይታወቃል። የምክር ቤት የመጀመሪያ ስራ መሆን ያለበት ሀገርን የመታደግና የሀገር ሉዓላዊነትን የማስከበር የሀገርን ህልውና የማስጠበቅ ጉዳይ ነው። በሱ ላይ ጽኑ አቋም ይዘን ለዛ አስፈላጊውን ሁሉ እናደርጋለን የሚል እምነት አለኝ። እኔም በበኩሌ ይሄን ለማድረግ ዝግጁ ነኝ። አንድነታችንን የበለጠ አጠናክረን ከዚህም በበለጠ የድሮን አንድ የሆንበት ኢትዮጵያ ሲባል ሁላችንም ይሁን የሚሰማን ስሜት አለና ያንን ስሜት በማጉላት ከፍ በማድረግ ለውጭ ሀገራት እኛ በምንም መንገድ ማንንም በረከክ ሰዎች እንደሆንን ማሳየት መቻል አለብን። አንድነታችንን ከዳር እስከ ዳር መጠበቅ አለብን። የናይጄሪያ ውጭ ጉዳይ ሚኒስትር ጆፍሬ ኦኒያማ አዲስ አበባ ገቡ። የውጭ ጉዳይ ሚኒስቴር የፕሮቶኮል ጉዳዮች ዳይሬክተር ጀነራል አቶ ፈይሰል አሊ፣ የአፍሪካ ጉዳዮች ዳይሬክተር ጀነራል አቶ አክሊሉ ከበደ አቀባበል አድርገውላቸዋል። የውጭ ጉዳይ ሚኒስትሩ የፊታችን ሰኞ የሚከናወነውን የመንግስት ምስረታ ስነ ስርዓት ለመታደም መምጣታቸውን ሪፖርተራችን ዋለሊ ታምር ዘግቧል። በቤንሻንጉል ጉሙዝ ክልል የሚገኙ 6 የፖለቲካ ፓርቲዎች የጋራ ምክር ቤት አባላት መንግስት እየመሰረቱ ላሉ ክልሎች የእንኳን ደስ አላችሁ መልእክት አስተላለፉ። የጋራ ምክር ቤቱ አባላት በወቅታዊ ሀገራዊ ጉዳዮች ላይ ውይይት አድርገዋል። የፖለቲካ ፓርቲዎቹ የጋራ ምክር ቤት በተለያዩ ወቅታዊ ጉዳዮች ላይ ከመከረ በኋላም ባለ 8 ነጥብ የአቋም መግለጫ አውጥቷል። የጋራ ምክር ቤቱ ሰብሳቢና የቦሮ ዴሞክራሲያዊ ፓርቲ ሊቀመንበር አቶ አመንቴ ጊሺ የምክር ቤቱን የአቋም መግለጫ በንባብ ሲያቀርቡ መንግስት እየመሰረቱ ላሉ ክልሎች የእንኳን ደስ አላችሁ መልእክት አስተላልፈዋል። መንግስት ምስረታ ላደረጉት ክልሎች እንኳን ደስ አላችሁ እያል የኢፌዴሪ መንግስት ምስረታ መስከረም 24 ቀን 2014 ዓ.ም በሰላምና በተሳካ ሁኔታ እንዲካሄድ የተፎካሪ ፖለቲካ ፓርቲዎች መንግስትና መላው ኢትዮጵያ ህዝብ የበኩሉን እንዲወጣ ጥሪ እናቀርባለን። በክልላችን በተለያዩ አካባቢዎች የአሸባሪ ህወሓት፣ ኦነግ ሸኔና ህገወጥ የጉሙዝ ታጣቂዎች እንዲሁም በተለያዩ መዋቅሮች የተሰገሰጉ የጸረ ሰላም ኃይል ተባባሪዎች በዜጎች ላይ የሚያደርሱትን ሞትና መፈናቀል እናወግዛለን። የውጭ ጣልቃ ገብነትና የውስጥ ባንዳነት ኢትዮጵያውያን በጀግንነት በድል ተወጥተን የግዛት አንድነቷን የተረጋገጠች ኢትዮጵያ እውን እንድናደርግ የፖለቲካ ፓርቲዎች የበኩላችንን እንወጣለን። እንደ ሪፖርተራችን ጀማል አህመድ ዘገባ የፖለቲካ ፓርቲዎቹ ህብረ ብሔራዊነትን ለማጠናከርና በህዝቦች መካከል ሰላማዊ የሆነ አብሮ የመኖር ባህል እንዲዳብር እንሰራለን ሲሉ ባወጡት የአቋም መግለጫ ላይ ገልጸዋል። ክፉ ቀኖችን ሰላም ወዳድ ህዝባችን በጀግንነትና በትዕግስት እንዲሁም በጽናት በመሻገር በሰላም ተከባብሮና አብሮ የመኖር መርህን እውን በማድረግ የሰላምና የአንድነት አበባ እንዲፈነጥቅ ምክር ቤቱ በጋራ ለመስራት የወሰነ መሆኑን እናረጋግጣለን። ህብረ ብሔራዊነት ቅኝት ልዩነትን በማክበር አብሮ የመኖር ፍላጎት እያደገ በመምጣቱ የእኔ ብቻ እንጂ የእምነት ብዝሃነት የብሔር
ምርጫና የሌለው አመለካከት ተቀባይነት አይኖርም የሚሉ እኩይ ሐሳቦች የብጥብጥና የውከት ምንጭ መሆናቸውን ከወዲሁ ተገንዝበን ከችግሩ ለመውጣት የጋራ ምክር ቤት አባላት ጠንክሮ ለመስራት ቃል እንገባለን። በአዲሱ የመንግስት መስረታ የተፋካሪ ፖለቲካ ፓርቲ አባላት ወደ ሐላፊነት መምጣታቸው በኢትዮጵያ አዲስ የፖለቲካ ምዕራፍ የከፈተ መሆኑን ኢዚያ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ገለጹ። በአዲስ አበባ የተደረገው የመንግስት መስረታ በመገናኛ ብዙሃን መከታተላቸውንና በሂደቱም ደስተኛ መሆናቸውን ገልጸዋል። አስተያየታቸው እንደሚከተለው ቀርባል። በጣም ደስ የሚል ነው። አንደኛ የተፋካሪ ፓርቲዎች ካሁን በፊት እንደዛ አይነት ሁኔታ ውስጥ አልተካተቱም ነበር። አሁን ተካተው አይተናል። አሁን ይሄ የሚያሳየው ደግሞ አገራችን ወደ ምንኛ ወደ ትክክለኛ ዲሞክራሲ መንገድ እየሄደች የሚያሳይ ነው። የፖለቲካ ድርጅቶች ተቃዋሚ የፖለቲካ ድርጅቶች ኢትዮጵያ እንድታሸንፍ ከበፊቱ በተሻለ መልኩ ጠንክረው ሰርተዋል ማለት ነውና ስለዚህ ኢትዮጵያ ነች ያሸነፈችው። ያው እንደተባለው ኢትዮጵያ ካሸነፈች የያንዳንዱ ፓርቲ እውቀት ካለው አገሩን አገልግል ይችላል በሚል ታምኖበት ይሄን ቦታ መስጠቱ ይበል ነው የሚለው ዲሞክራሲ ጅማሩን በትክክል የሚያሳይ ነገር ነው። ዲሞክራሲ ያዳበርን መሄዳችን የምናይበት ማሳያ ነው ብያምናለሁ። ጥሩ ተሞክሮ ነው። የተፎካካሪ ፓርቲዎች በቃ ይማሩ ነው። በሚቀጥለውም እነሱ መንግስት ማጋራት መቻል እንዲችሉ አይደል? ከመንግስት ጋር መስራት ማለት ለህዝብ መስራት ነው፣ ለሌላ ለምን ጥቅም አይደል? ይሄ ነገር ደግሞ በጣም ማለት የሆነ ስማርት የሆነ ሀሳብ ነው። በጣም ደስ ብሎኛል። ማለት ተፎካካሪ ማስገባት ማለት እነዛ ተፎካካሪዎች እኮ ለሌላ ነገር ሳይሆን ኢትዮጵያ እንደዚህ ብትሆን እያሉ ሲያስቡ ሀሳብ ሲያመነጩ የነበሩ ናቸው እና እነሱ ሲገቡና ሲቀላቀሏቸው ደግሞ የነዛም ሀሳብ ተደምሮ ጥሩ ነገር ይመጣል ማለት ነው። አሁን ከታች ያሉ በጣም ያስጨንቁ ካድሬዎች አሉ። እነሱን በቃ የአዲስ አበባ መስተዳድር ማጥራት አለብን። ካድሬዎቹ እያንዳንዳቸው ለጥቅማቸው ነው የተቀመጡት። ህዝቡንም ያስጨንቁት በወረዳ ተቀምጠው በቦታ አገልግሎት በአንዳንድ የአገልግሎት አሰጣጡት ህዝቡንም ያስጨንቁት የታቸው ያሉት ካድሬዎች ናቸው። እነሱ በደንብ ተነቃቅለው መውጣት አለባቸው። አዲስ አበባ ያለባት ችግር ምንድነው የታወቀ ነው። በቃ ሁሌም ማለት ነው ስራ አጥነት አለ። ካሁን በፊት የነበረው ጥሩ አይደለም ከተባለ እነዚህኞቹ ተሽለው እንዲገኙ ነው ያስፈልግ የሚገቡ። ሁለት የተፎካካሪ ፓርቲዎች እንደገቡበት አይተናል እና እሱ ጥሩ ሆኖ እያለ አሁን ከአዲስ አበባ መስተዳደር የሚጠበቀው ዋናው ነገር አሁን ለጊዜው ህዝቡ እየተቸገረበት ያለው ያው የኑሮ ውድነት ነው። በጣም የኑሮ ውድነት አለ በሁሉም ቦታ ላይ። ያንን እንግዲህ ያው ከአዲስ አበባ ጀምሮ ወደ ክልሎችም ስለሚያልፍ ያ እዛ ላይ በጣም ትኩረት ቢያደርግ አሁን የተሻለ ነው። ከፖሊስ የሙያ ስነ ምግባር ውጪ ባንዲት ግለሰብ ላይ ድብደባ የፈጸሙ የፖሊስ አባላት በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀም። በልመና የምትተዳደር አንዲት ሴት በሁለት ፖሊሶች ክፉኛ ስትደበደብ የሚያሳይ ቪዲዮ በማህበራዊ ሚዲያ ተለቆ ቁጣና ውግዘት አስከትሏል። አዝመረ ሞሴ። ይህ በማህበራዊ ሚዲያ የተለቀቀ ቪዲዮ ብዙዎች ያጋሩትና ቁጣና ውግዘትን ያስከተለ ነው። በቪዲዮ ላይ ሁለት የአዲስ አበባ ፖሊስ አባላት አንድ ሴትን በህፃን ልጇ ፊት በአሰቃቂና አስነዋሪ ሁኔታ ሲደበድቡ ይታያል። ፖሊሶቹ በጠረባና በጥፊ ግለሰቧን መሬት ላይ ከጣሏት በኋላ እቃዎቿን ሲወረውሩም ቪዲዮ ያሳያል። ይህ እንግዲህ ወንጀልን እንዲከላከሉና ህዝብን እንዲጠብቁ አደራ በተጣለባቸው ፖሊሶች የተፈጸመ በመሆኑ ቪዲዮውን በማህበራዊ ሚዲያ የተመለከቱ ሁሉ ምን ነክቷቸው ነው በዚህ ልክ የሰብአዊ መብት ጥሰት እየፈጸሙት ሲሉ እንዲጠይቁ አድርጓቸዋል። የአዲስ አበባ ፖሊስ ድርጊቱን በተመለከተ በማህበራዊ ትስስር ገጹ ላይ እንዳስታወቀው ጉዳዩ መስከረም 21 2014 ዓ.ም ምረት ከቀኑ 5 ሰዓት ላይ በንፋስ ስልክ ላፍቶ ክፍለ ከተማ ልዩ ቦታው ሚካኤል አደባባይ አካባቢ መፈጸሙንና ድርጊቱን የፈጸሙትም ምክትል ኢንስፔክተር ጃፋር አሊና ኮንስታብል መስፍን የተባሉ የቆሬ አካባቢ የፖሊስ ጣቢያ አባላት መሆናቸውን ገልጿል። እነዚህ የፖሊስ አባላትም ከሙያው ያፈነገጠ አስነዋሪ ተግባር በመፈጸማቸው በቁጥጥር ስር ውለው ጉዳያቸው እየተጣራ እንደሚገኝም ፖሊስ በመግለጫው አመላክቷል። የአዲስ አበባ ፖሊስ መርክ ህዝብን በሰብአዊነት ማገልገል ነው ያለው ተቋሙ እንደዚህ አይነት ድርጊቶችን በሚፈጽሙት ላይ እንደማይታገስም ገልጿል። የአዲስ አበባ ፖሊስ ባለፈው ዓመት ብቻ በልዩ ልዩ ጥፋቶች ላይ የተገኙ 171 የፖሊስ አመራሮችና አባላቱን ከሰራዊቱ እንዲሰናበቱ ማድረጉን ገልጾ ከዚህ ውስጥ 29ኙ ከዚህ መሰል የሰብአዊ መብት ጥሰቶች ጋር የተያያዙ መሆኑን አመላክቷል።
በማህበራዊ ሚዲያ ይህን አሳዛኝ ቪዲዮ የተመለከቱት የሰላም ሚኒስትሯ ወይዘሮ ሙፈራያት ካሚል ድርጊቱን የፈጸሙት ፖሊሶች በቁጥጥር ስር መዋላቸውን አረጋግጠው ህጉን ተከትሎ ተገቢ እርምጃ ይወሰዳል ብለዋል። ያሞናይ ግን በዚህ ቪዲዮ ላይ የሚታየው የእነዚህ ፖሊሶች አስነዋሪ ተግባር ሁሉንም ፖሊሶች የማይወክል ቢሆንም የፖሊስ አባላቱ የሙያ ስነ ምግባር ክትትል እንደሚያስፈልገው ግን አመላካች ነው። የሰላም ሚኒስቴር ሁለተኛው የብሔራዊ አደጋ ስጋት ተጋላጭነት ጥናት ውጤትን ይፋ አደረገ። ጥናቱ በሀገር አቀፍ ደረጃ የፋይናንስ የኢኮኖሚ እንዲሁም በተፈጥሮ ሀብት ላይ የሚደርሱ ወንጀሎች ላይ ዳሰሳ ያደረገ ሲሆን ከዓለም ባንክ በተገኘ ቴክኒክ ድጋፍ የተከናወነ ነው ተብሏል። የጥናቱ ውጤት ኢትዮጵያ በዓለም አቀፍ የፋይናንስ ስርዓት ውስጥ ያላትን የወንጀል ተጋላጭነት በመገምገም አስፈላጊ ማስተካከያዎችን ለማድረግ የሚያስችል እንደሆነም ተገልጿል። የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል እንደተናገሩት መሳሪያ ታጥቀው ሀገርን ለማፍረስ ከሚያሴሩ ኃይሎች ባልተናነሰ በኢኮኖሚ አሻጥር የኑሮ ውድነትን በማባባስ ኢኮኖሚን በማዛባትና የውጭ ምንዛሬ ቀውስ በመፍጠር ላይ የተሰማሩ መኖራቸው ይታወቃል። በጥናቱ የተገኘው ውጤት የወንጀል አስቻይ ሁኔታዎችን በሚገባ ማክሰምና መቆጣጠርን በከፍተኛ ደረጃ እንደሚያግዝም ሚኒስትሩ አገልጿል። በጥናቱ ከተዳሰሱ ዋና ዋና ጉዳዮች ውስጥ ህገወጥ የገንዘብ ዝውውር፣ ህገወጥ ገንዘብን ህጋዊ አድርጎ የመጠቀም ወንጀል፣ ሽብርተኝነትን በገንዘብ መደገፍ እንዲሁም በተፈጥሮ አካባቢ ላይ የሚደርሱ ወንጀሎች ይገኙበታል። በቀጣይም እነዚህን ወንጀሎች ለመከላከልና ለመቆጣጠር የሚያግዙ አሰራሮችን ለመተግበርና የህግና ደንብ ክፍተቶችን ለመድፈን በቅንጅት ይሰራል ተብሏል። በለቱ በጥናቱ ሂደት ከፍተኛ አስተዋጽኦ ላበረከቱ እውቅናም ተሰጥቷቸዋል።